ሰላም እንደምናላችሁ በመላው ዓለም የምትገኙ እህት ወንድሞቼ ይህን ቪዲዮ እስከ ፍጻሜው ድረስ ብትመለከቱት ዛራና ቻንድራ በተሰኘው ድራማ በውበቷና በመልካም ምግባሯ የብዙዎቻችንን ቀልብ መሳብ ስለቻለችው ዛራ ወይንም ጄኒፈር ዊንጌት እስከዛሬ ያልተሰሙ እጅግ አስገራሚ አስገራሚ ነገሮችን አስቃኛችኋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ ቃና ሙቪስ ነው። ዛራ ወይንም ጄኒፈር ዊንጌት የተወለደችው እንደ አውሮፓውያን አቆጣጠር ሜይ 30 1985 ህንድ ውስጥ በምትገኘው ሙምባይ ከተማ ሲሆን በአሁኑ ሰዓት የ35 ዓመት ጎልማሳ ነች። ይህች መልከ መልካም አክተር አባቷ የክርስትና እምነት ተከታይ እናቷ ደግሞ የሂንዱ እምነት ተከታይ ናቸው። እርሷም ወደ አባቷ እምነት በመሳብ የክርስትና እምነትን ተቀብላለች። ይህች የውበት መለኪያ የሆነች አክተር ከጥበብ ዓለም ጋር የተዋወቀችው ገና በ10 ዓመቷ ሲሆን በ12 ዓመቷ ራጃ ኮራና የተሰኘ ፊልም፣ በ14 ዓመቷ ደግሞ ኩች ናካሆ የተሰኘ ፊልም መስራት ችላለች። ይህች መልከ መልካም አክተር ከጥበብ ዓለም ባሻገር በንግድ የባችለር ዲግሪ መሩቅ ስትሆን ከበፊት የትዳር አጋሯ ግሮቨር ጋር የተዋወቁት በሥራ አጋጣሚ ሲሆን ዲል ሚልጋ የተሰኘ ፊልም በሚቀርጹበት አጋጣሚ ወደ ፍቅር እንደገቡና ፍቅራቸው ወደ ከፍታ ወጡ በ2012 በትዳር መተሳሰር ችሎ ነበር። ሆኖም ግን ባልታወቀ ምክንያት ከሁለት ዓመታት ቆይታ በኋላ ትዳራቸው ሊፈርስ ችሏል። ይህች በውበቷ አንበርካኪ አክተር ከ2002 በኋላ የተለያዩ ፊልሞችና የቴሌቪዥን ተከታታይ ድራማዎችን መስራት የቻለች ሲሆን በ2013 ኢትዮጵያ ውስጥ ከህፃን እስከ አዋቂ ያበደለትን ዛራና ቻንድራ የተሰኘ ተከታታይ የቴሌቪዥን ድራማ በድንቅ የትወና ብቃት ከእውቁ አክተር ጋውታም ሮድ ወይንም ቻንድራ ጋር በመሆን መስራት ችላለች። በዚህ ድራማ ላይ ባሳየችው የትወና ብቃትም በብዙዎቹ ዘንድ እጅግ ከፍተኛ አድናቆትን ማትረፍ ችላለች። መልከ መልካሟ ዛራ በዛራና ቻንድራ አማካኝነት ብዙ ሽልማቶችን ማግኘት የቻለች ሲሆን በኢንዲያን ቴሌቪዥን አካዳሚ ያገኘችው የምርጥ አክተርነት ሽልማት ተጠቃሽ ነው። ዛራ በተለያዩ ሪያሊቲ ቲቪ ሾዎች ላይ በመሳተፍም ትታወቃለች። የውበት መለኪያ የሆነችው ይህች አክተር ስፖርት መስራት የሚያስደስታት ሲሆን የሰውነቷን አቋም ለመጠበቅ የአትክልት ጁስ በብዛት ትጠቀማለች። በዚህም ምክንያት በ2013 ሞስት ፊት አክትረስ በመባል የወርቅ ሽልማት ተበርክቶላታል። ዛራ የፊልም አክተር ባትሆን የአየር መንገድ አስተናጋጅ መሆን ትፈልግ እንደነበርም ትናገራለች። ይህች ውብ አክተር የቤት እንስሳትን አብዝታ የምትወድ ሲሆን ለውሻ ያላት ፍቅርም የሚያስገርም ነው። ቤተሰቦቿ ጄን እያሉ የሚጠሯት ይህች አክተር በ2012 በወጣው የኤዥያ አማላይ ሴቶች ዝርዝር 21ኛ ደረጃ ላይ ተቀምጣለች። እንዲሁም በ2018 በቢዝ ኤዥያስ ቲቪ ፐርሶናሊቲ በወጣው ዝርዝርም 14ኛ ደረጃ ላይ መቀመጥ ችላለች። ይህች ውብና ድንቅ አክተር በኢንዲያ ቴሌቪዥን ከፍተኛ ገንዘብ ከሚከፈላቸው አክተሮች መካከል አንዷ ስትሆን በተለያዩ ጊዜያቶች በሚወጡ የቆንጆና ተጽዕኖ ፈጣሪ አክተሮች ዝርዝር ላይም ስሙ አይታጣም። በተለያዩ ጊዜያትም ለቁጥር የሚያታክቱ ሽልማቶችን ጠራርጋለች። እህት ወንድሞቼ ስለ ቆንጅየዋ ዛራ ያላችሁን አስተያየት በኮሜንት አሳውቁን። ውድ የዚህ ቻናል ተከታታዮች፣ በዚህ ቻናል ዘውትር ከወድ እስከ ወድ በቃና ቴሌቪዥን ከሚተላለፉት ድራማዎች መካከል የተመረጡትን ለእናንተ ለውድ ቤተሰቦቻችን እናደርሳለን። ስለሆነም ቤተሰብ ካልሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ እንጋብዛለን። በመላው ዓለም የምትገኙ እህት ወንድሞቼ በሌላ ቪዲዮ እስክንገናኝ በያላችሁበት የምታምኑት አምላካችሁ ከክፉ ነገር ይሰውራችሁ ዘንድ እየተመኘው የምሰናበታችሁ አዘጋጅና አቅራቢ ሳሙኤል ዳኘ ነበርኩኝ። መልካም ጊዜ።